አይታችሁ ከሆነ ኦንላይን ላይ አንዳንድ ሰዎች በጣም በትንሽ የትራፊክ ብዙ ብር ያገኛሉ ወይ ደግሞ ብዙ ኢንካም ጀነሬት ያደርጋሉ። አንዳንዶቹ ደግሞ በጣም ብዙ ትራፊክ እያላቸው ወይ ደግሞ ብዙ ቪው እያላቸው የሚሰሩት ገንዘብ መጠን በጣም ትንሽ ነው ማለት ነው። ይሄ የሆነበት ምክንያት በኒች ምክንያት ነው። አዲስ ዩቲዩብ የምትከፍቱ ከሆነ ወይ ደግሞ አዲስ ዌብሳይት ሰርታችሁ ከኦንላይን ጥሩ ገንዘብ ማስራት የምትፈልጉ ከሆነ በደንብ አዳምጡኝ። ኒቻችሁ በጣም ኢምፖርታንት ነው። እንደምታውቁት አብዛኛው ሰዎች ብዙ ትራፊክ አላቸው፣ የሚያገኙት ገንዘብ በጣም ትንሽ ነው ማለት ነው። ስለዚህ ኒቻቸውን መቀየር አለባችሁ። ስለዚህ እናንተም ኒቻችሁ ካሁኑኑ በደንብ ሰሌክት ማድረግ አለባችሁ። እየሰራችሁ ከሆነ ብዙ ብር የማታገኙ ከሆነ ብዙ ቪው እያላችሁ የሚታገኙት ገንዘብ በጣም ትንሽ ከሆነ ኒቻችሁን ካሁኑኑ ማስተካከል አለባችሁ። በ2024 አድሴንስ ያወጣውን የቤስት የሚባሉ ሃይ ሲፒኤም ያላቸው ኒቾች በዚህ ቪዲዮ መጨረሻ ላይ እነግራችኋለሁ። ወደዛ ከመሄዳችን በፊት ግን ምንድነው ሲፒኤም? ሲፒኤም ማለት በ1000 ቪው የሚናገኘው የገንዘብ መጠን ማለት ነው። ለምሳሌ አንድ ቻናል ሃይ ሲፒኤም ካለው ምርጥ የሚባሉት ሃይ ሲፒኤም ካለው በ1000 ቪው ከ10 እስከ 15 ዶላር ይሰራል ወይ ደግሞ ከ10 እስከ 15 ዩሮ ያገኛል። በጣም ሎው ሲፒኤም ያለው ቻናል ከሆነ ደግሞ ወይ ደግሞ ሎው ሲፒኤም ኒች ከሆነ ቻናሉ የሚያገኘው በ1000 ቪው $2 ብቻ ይሆናል ማለት ነው። ለምሳሌ አንድ ቻናል ሃይ ሲፒኤም ኒች ከሆነ ወይ ደግሞ ሃይ ሲፒኤም ኒች ያለው ዌብሳይት ከሆነ ቻናልም ሆነ ዌብሳይት ሊሆን ይችላል ተመሳሳይ ስለሆኑ በ300,000 እይታ ወይ ደግሞ በ300,000 ቪው ትራፊክ ሊያገኝ የሚችለው ኢን አቨሬጅ እስከ $15,000 ይሆናል ማለት ነው። በተቃራኒ ደግሞ አንድ ቻናል ወይ ደግሞ አንድ ዌብሳይት በጣም ሎው የሚባል ሲፒኤም ወይ ደግሞ ሎው የሚባል ኒች ከሆነ ያለው በተመሳሳይ በ300,000 እይታ ወይ ደግሞ በ300,000 ቪው ሊያገኝ የሚችለው እስከ $400 ብቻ ይሆናል ማለት ነው። ስለዚህ ቻናላችሁ ወይ ደግሞ ዌብሳይቱን ከመክፈታችሁ በፊት መጀመሪያው በደንብ ማወቅ ያለባችሁ ኒቻችሁ ነው ማለት ነው። ኒች ከመመረጣችን በፊት መጀመሪያ ማወቅ ያለብን 5 ኢምፖርታንት ነገራቶች አሉ። የመጀመሪያው ፋይንዲንግ ፓሽን። የትኛውን ስራ ላይ ስኬታማ ለመሆን ቀላሉ መንገድ የራሳችን ፓሽን ፎሎ ማድረግ ነው። በየቀኑ የምታደርጉት ነገር የእናንተ ፓሽን ሊሆን ይችላል። ሲሰሩ የማይደክማችሁ፣ ስትሰሩ ደስተኛ የምትሆኑበት ነገር የእናንተ ፓሽን ሊሆን ይችላል። ኦንላይን ላይም በቀላሉ ስኬታማ ለመሆን ኢዚ መንገድ ፓሽን ፎሎ ማድረግ ነው። የእናንተ ኮንቴንት ፓሽን ካለው፣ ኢንተረስት ካለው እንዲሁም ደግሞ ሆቢስ ከሆነ በቀላሉ ስኬታማ ልትሆኑት ትችላላችሁ ማለት ነው። ሁለተኛ ደግሞ አንደርስታንዲንግ ማርኬት። በእናንተ ኒች ያሉትን ቻናሎች ወይ ደግሞ ዌብሳይት መፈለግ፣ የእነሱን ቪው እና ሰብስክራይብ ቼክ ማድረግ በጣም አሪፍ ነገር ነው። ኒቹን ለመምረጥ ያሉትን ቻናል ከ10,000 በላይ ሰብስክራይብ እና ከ100,000 በላይ ቪው እንዳላቸው ቼክ ማድረግ አለብን። የምታደርጉት ኒች ይሄንን ካለው እናንተ ቢሰሩበትን በቀላሉ ስኬታማ መሆን ትችላላችሁ ማለት ነው በዛው ኒች። ስለዚህ አንደርስታንዲንግ ማርኬት ይሄኛ ነው። ስለዚህ ማርኬቱን አንደርስታንድ ማድረግ አለብን። ኒቹን ከመምራጣችን በፊት በጣም የወረደ ሰው ሲሰራ ራሱ ቪው የማገኙበት እንዲሁም ደግሞ ሲፒኤሙ በጣም የወረደ ኒች ከሆነ እናንተም ድካም ብቻ ስለመሆኑባችሁ መጀመሪያው ማርኬቲንጉን በደንብ አንደርስታንድ ማድረግ አስፈላጊ ነው። ሶስተኛ ደግሞ ሞኔታይዜሽን ይባላል። አንድ ኒች ስንመርጥ አድ ሬቪኒው ብቻ አይተን መምረጥ የለብንም። ቢያንስ ገንዘብ የምናገኝበት በትንሹ 3 ኦፕሽን ሊኖረው ይገባል። ካልሆነ ዌብሳይቱም ሆነ ዩቲዩብ ዝም ብለን የሚሰራበት ከሆነ ድካም ብቻ ነው የሚሆነው ማለት ነው። በትንሹ 3 እና ከዛ በላይ ገቢ የምናገኝበት ኦፕሽን ሊኖረው ይገባል ማለት ነው። ለምሳሌ በአድ ሬቪኒው ሊሆን ይችላል፣ በአፍሌት ማርኬቲንግ ሊሆን ይችላል፣ እንዲሁም ደግሞ በስፖንሰርሺፕ ሊሆን ይችላል። ብቻ ከዛም በላይ ኦፕሽኖች ሊኖሩት ይገባሉ ማለት ነው። አራተኛ ደግሞ ሎንጌቪቲ ይባላል። የመረጥነው ኒች ለረጅም ጊዜ አይል የሚቆይ ኒች መሆን አለበት። ይህ ማለት የኛ ኒች ረጅም ያለ ጊዜ የሚቆይ ከሆነ በቀላሉ ማደግ ይችላል። ለምሳሌ ወቅታዊ ነገር ብቻ የሚሰሩ ከሆነ ቻናሉ ቶሎ ሊያድግ ይችላል፣ ነገር ግን እንደዛውም ቶሎ ይሞታል። በየጊዜው ካልሰራችሁበት ቶሎ ዳውን ይሆኑባችኋል ማለት ነው። ስለዚህ ቻናሉ ላይ አንድ ጊዜ ብቻ ሰርታችሁ ለረጅም ጊዜ ታይቶ ወይ ደግሞ ለረጅም ጊዜ አይል የሚቆይ ወይ ደግሞ የሚፈለግ ኒች መሆን አለበት ማለት ነው። እናንተ ባትሰሩም እንደ ፓሲቭ ኢንካም በቀላሉ ብር የሚሰሩበት ወይ ደግሞ የእናንተ ማግኘት የማይፈልግ በየቀኑ ቪዲዮ እንዲሰሩ ወይ ደግሞ በየቀኑ ኮንቴንት እንዲሰሩ የማይጠይቅና ለረጅም ያለ ጊዜ የሚቆይ
ኒች መሆን አለበት ማለት ነው። አምስተኛና የመጨረሻው ኮምፒቲሽን። በእኛ ኒች በጣም ብዙ ቪዲዮ የተሰራበት ከሆነ እንዲሁም ከሚሊዮን በላይ ሰብስክራይብ ያላቸው ቻናል ኦር ፎሎወርስ ያላቸው ዌብሳይቶች የሰሩበት ከሆነ ቶሎ ለማደግ በጣም ይከብደናል። ያኔ ደግሞ የኛ ኒች ኪወርዱን መቀየር ይኖርብናል ማለት ነው። ለምሳሌ አይፎን 50 ፕሮ ማክስ የሚል ታይትል ያለው አንድ ብዙ ቪዲዮ ከተሰራበት እናንተ ደግሞ ኪወርዱን ወደ አይፎን 50 ፕሮ ማክስ ኢን ኢትዮጵያ ወይ ደግሞ አይፎን 15 ፕሮ ማክስ በአማርኛ ማለት አለባችሁ። እዚህ ላይ የኪወርዱ ሚና በጣም አስፈላጊና በጣም ተመራጭ ነው ማለት ነው። ካልሆነ ደግሞ ቶሎ ለማደግ እንዲሁም ደግሞ ትራፊክ ሊታገኙ ወይ ደግሞ ልናገኝ አንችልም ማለት ነው። ስለዚህ ኮምፒቲሽን የበዛበት ወይ ደግሞ ብዙ ኮምፒቲሽን ውስጥ ያለው ኒች ከሆነ እናንተ ደግሞ ብልጥ ሆናችሁ በቀላሉ ምን ማድረግ አለባችሁ? የእናንተ ቻናል ላይ ቪዲዮ ሲሰሩ ወይ ደግሞ ኮንቴንት ሲሰሩ ምን ማድረግ አለባችሁ? ኪወርዱን ቼንጅ ማድረግ አለባችሁ። የተወሰነ ኪወርድ መቀየር አለባችሁ ማለት ነው። ለምሳሌ እንደነገርኳችሁ ነው አይፎን 50 ፕሮ ማክስ ተብሎ የተሰራ ከሆነ እናንተን ተመሳሳይ አድርጋችሁ የሚሰሩ ከሆነ ምንም አይነት ቪው ሊያታገኙ ትችላላችሁ። ስለዚህ አይፎን 50 ፕሮ ማክስ በኢትዮጵያ ወይ ደግሞ በአማርኛ እያላችሁ የተወሰነ ኒች ቼንጅ አድርጋችሁ የተወሰነ ስፔሲፊክ የሆኑት ወይ ደግሞ በዛ ልክ ወይ ደግሞ በዛ ቋንቋ ወይ ደግሞ በዛ ሀገር የፈለጉትን ወይ ደግሞ የሚፈልጉትን ትራፊክ ወይ ደግሞ ቪው ሊታገኙት ትችላላችሁ ማለት ነው። በ2024 ሃይ ሲፒኤም ያላቸው ኒቾች ብሎ አድሴንስ አውጥቷል። እነሱ እነማን ናቸው? መጀመሪያ ቢዝነስ፣ የፊትነስ፣ ሄልዝ፣ ኦንላይን ማርኬቲንግ፣ ኮዲንግ፣ አውቶ ሪቪው፣ ሪል ስቴት፣ ፊትነስ፣ ትራቨል፣ ጌሚንግ፣ ሳይንስ፣ ኤዱኬሽን፣ አኒማል እንዲሁም ደግሞ ላይፍ ስታይል ናቸው። እነዚህ በጣም ሃይ ሲፒኤም ያላቸው ኒቾች ናቸው። ከነዚህ ሜን የሚባሉት ኒቾች ናቸው። እርስ በርስ ደግሞ ሰብ ኒች ይኖራቸዋል ማለት ነው። እናንተ በእነዚህ ኒች የሚሰሩ ከሆነ በጣም ብዙ ብር ትሰራላችሁ ብሏል አድሴንስ። ስለዚህ እነዚህ ላይ በደንብ መስራት ትችላላችሁ ማለት ነው። አሁን የነገርኳችሁ በጣም ቤስት የሚባሉት እንዲሁም ደግሞ ሃይ ሲፒኤም ያላቸው ቻናሎች ናቸው። ነገር ግን በጣም ባድ የሚባሉት በፍጹም ሞኔታይዝድ የማይሆኑት ቻናሎች አሉ ወይ ደግሞ ኒቾች አሉ። ለምሳሌ የቺልድረን ቻናል ሊሆን ይችላል፣ የሰውን ቪዲዮ ሪአፕሎድ ቻናሎች ሊሆን ይችላሉ፣ ወይ ደግሞ የኮምፓይሌሽን ቻናል ሊሆን ይችላል፣ ሮቦት ጄኔሬትድ የሆኑ ቻናሎች እንዲሁም ደግሞ ኮፒራይት ኮንቴንት ከሆኑ በፍጹም ሞኔታይዝድ አይሆኑም። እንዳትሞክሩ። ድካምና የእናንተን ጊዜ ብቻ ነው የምታቃጥሉት ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። እንደምትወዱት እርግጠኛ ነኝ። ሌላ ጊዜ በሌላ ቪዲዮ እንገናኝ። ቻናሉን ሰብስክራይብ፣ ላይክ ማድረግ እንዳትረሱ። እዚህ ጋር እንደምታዩት አብዛኛው ሰዎች ሰብስክራይብ ሳያደርጉ ነው እያዩ ያሉት። ፕሊዝ ሰብስክራይብ አድርጉ። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ሰላም ቆዩልኝ።